ቃል ዛሬ በጠዋት ከነበሩ ወንድሞችና እህቶች ጋር የተካፈልነው መዝሙረ ዳዊት ሶስተኛው መዝሙር ነው እርግጥ የዳዊት መዝሙር አይደለም መዝሙረ ዳዊት የምንለው አብዛኞቹ መዝሙሮች ዳዊት የዘመራቸው ስለሆነ ነው ይሄኛው ግን ሰባሶስተኛው መዝሙር አሳፍ ነው የዘመረው እሱን ነው ለመመርመር የሞከር ነው እግዚአብሔር በሱ የሚናገረንን ነው የሰማ ነው ለእናንተም ላካፈላችሁ ማስበው እሱ ነው ስሞኑን ማሰላስለው ይሄ ነው እና ይሄን ነው አካፍላችኋለሁ የእግዚአብሔር ቃል አንዳንድ ጊዜ ሳይሰበክም ሰው ሳይነግረንም እንዲሁ ስናነባው ዘልቆ ይገባል ወደ ልብ እና እንድናነባው አስባለሁ እና መዝሙር ሶስት መጽሐፍ ቅዱስ ይዛችሁ እንደሆነ ቆም ብለን አንድ 28 የሚሆኑ ቁጥሮች ናቸው እነሱን አነብላችኋለሁ አብረን እናነባለን መዝሙር ሶስት። እንደዚህ ይላል ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ የኃጢአተኞችን ሰላም አይቼ በአመፀኞችም ቀንቼ ነበርና ለሞታቸው መጣጣር የለውምና ኃይላቸውም ጠንካራ ነውና እንደ ሰው በድካም አልሆኑም ከሰው ጋርም አልተገረፉ ስለዚህ ትቢት የያዛቸው ኃጢአትንና በደልን ተጎናጽፏት አይናቸው ስብ ስለሆነ ወጣ ልባቸውም ከምኞታቸው ይልቅ አገኘ አስበው ክፉ ነገርን ተናገሩ ከፍ ከፍ ብለውን በአመፃ ተናገሩ አፋቸውን በሰማይ አኖሩ አንደ በታቸውን በምድር ውስጥ ተመላለሰ ስለዚህ ህዝቤ ወደዚህ ይመለሳሉ ፍጹም ጊዜም በላያቸው ይገኛል እግዚአብሔር እንዴት ያውቃል በልዑልስ ዘንድ በውነ እውቀት አለ ይላሉ ኖ እነዚህ ኃጢአተኞች ይደሰታሉ ሁል ጊዜ ባለጠግነታቸውን ያበዛሉ እንዲህም አልኩ በውኑ ልቤን በከንቱ አጸደቅኩ እጆቼንም በንጽህና በከንቱ አጠብኩ ሁል ጊዜም የተገረፍ ሆንኩ መሰደቤን በማለዳ ነው እንደዚህ ብዬ ብናገር ኖሮ እነሆ የልጆችን ትውልድ በበደልኩ ነበር አውቅም ዘንድ አሰብኩ ይህ ግን በፊቴ ችግር ነበር። ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም አስተውል ድረስ በደት ስፍራ አስቀመጥካቸው ወደ ጥፋትም ጣልካቸው እንዴት ለጥፋት ሆኑ በድንገት አለቁ ስለ ኃጢአታቸውም ጠፉ ከህልም እንደሚነቃ አቤቱ ስትነቃ ምልክታቸውን ታስነውራል ልቤ ነዱዋልና ኩራዲቴም ቀልጧዋልና እኔ የተናኩ ነኝ አላወቅኩምም በአንተ ዘንድም እንደ እንስሳ ሆንኩ እኔ ግን ዘወትር ከአንተ ጋር ነኝ ቀኝ ያስገኝ በአንተ ምክር መራሃኝ ከክብር ጋር ተቀበልከኝ በሰማይ ያለኝ ምንድነው በምድርስ ውስጥ ካንተ ዘንድ ምን ይሻል የልቤ አምላክ ሆይ ልቤና ስጋ ያለቀ እግዚአብሔር ግን ለዘላለም እድል ፈንታይ ነው ኖ ካንተ የሚርቁ ይጠፋሉና ካንተ ርቀው የሚያመነዝሩትንም ሁሉ አጠፋቸው ለኔ ግን ወደ እግዚአብሔር መቅረብ ይሻለኛ መታመኛይም እግዚአብሔር ነው በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ ይላል ጌታ እንዲያስተምረን አንገቶቻችን ዝቅ አርገን እንጸልያለን በሰማይ ያለኝ ምንድን ነው በምድርስ ውስጥ ካንተ ዘንድ ምን የ የልቤ አምላክ ሆይ ልቤና ስጋዬ አለቀ እግዚአብሔር ግን ለዘላለም እድል ፈንታይ ነው ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል መታመኛ ይም እግዚአብሔር ነው ቃልህ ባለስልጣናችን ነው ለቃልህ እንገዛለን የሰው ምክር አይደለም የሰው አስተያየት አይደለም ሰማይንና ምድርን የሰራህበት ነው ባለስልጣን ነው ስትናገር ይሆናል ጌታ ሁን ስትለው ይሆናል ዝም በል ጸጥ ስትለው ማዕበሉ ዝም ብለዋል ጸጥ ብለዋል ስትናገር ጉልበት አለህ ጌታ ያልነበረውን ትፈጥራለህ ጌታ እና ለቃለ ስልጣን እንገዛለን የሰራዊት አምላክ ሆይ በዚህ ማለዳ ተሰባስበናል ዙሪያ በመንፈስ ዙሪያ ክብርህ ባለበት እንድትናገረን እለምርሃለሁ አቤቱ ጌታ በኔ በባሪያህ ውስጥ አልፈ እንድትናገር ራሴን እሰጥሃለሁ ወንድሞቼና አቶቼን የተከፈተ መንፈስ እንድትሰጣቸው እለምንሃለሁ መንፈስ ቅዱስህ የሚሰራበት ጊዜ እንዲሆን ጌታ ሆይ እለምንሃለሁ አቤቱ ለእያንዳንዳችን ተናገር አንተ ስትናገር ታሳርፋለ ጌታ እና በሚያሳርፈው ንግግርህ በሚያሳርፈው መንፈስህ በመካከላችን እንድትገለጥ እለምንሃለሁ ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም እነዚህ መዘምራን በጣም ብዙ አዘምረውኛል መዝሙር እና የቀረልኝ ድምፅ ካለ ለመናገር ሞክራሉ ሁላችሁ እንደምታቁት በዚህ ዘመን በጣም የተለመደ አንድ ቃል ነው ዛሬ ጠዋት ያነሳ ነው ዜና ነቡ በቴሌቪዥን ስትሰሙ በሬዲዮ ስትሰሙ ሁሉ ጊዜ የሚወራ በተደጋጋሚ የምንሰማት አንድ ቃል አለች በጣም የዘመኑ ቃል ሆናለች እሷም ቀውስ ናት ቀውስ በጣም የምንሰማት ቃል ናት አሁን ምናል በዛሬ ሄዷ ስታነቡ እኛ በጠዋት ስለመጣን ጋዜጣ ስላላገኘ ነው እንጂ አንድ ጊዜ አጠፋም ዛሬ የገንዘብ ቀውስ ለምሳሌ ፋይናንሽል ክራይስ የአውሮፓ የገንዘብ ቀውስ የአሜሪካ የገንዘብ ቀውስ ሲቃወስ ማለት ነው የምጠብቀው ሳይሆን ሲቀር ማለት ነው ገንዘብ ባንካቸው ውስጥ ፓምፕ ያደረጋሉ እና ኢኮኖሚው ይሻሻላል ብለ ስጠብቅ ይካወሳ ይጨምራል ብለ ገንዘብ ስትጨምር እንዲሁም ይወርዳል ኢኮኖሚው ቀውስ የኢኮኖሚ ቀውስ ይባላል የፖለቲካ ቀውስ ፖለቲካል ክራይስ ይሄ ምንም አፍሪካ ነው የምንኖረው ከአፍሪካ በላይ ደግሞ አሁን መካከለኛው ምስራቅ ሰሜን አፍሪካ ቀውስ መያዣ መጨበጫ የሌለው ማለት ነው ሰላም ይሆናል ስትል አይሆንም ይህኛው ድርድር ይሰራል ስትል አይሰራም ሊታረቁ ነው ስትል አይሆንም በጣም በሚያሳዝን ሁኔታ ማለት ነው የእስራኤልና የፓሌስቲኒያም ስለምሳሌ ቀውስ የጠበቀው አይሆንም ትደራደርና መጨረሻ ላይ ስምምነት ሊሆን ነው ስትል ምንም ሰላም ሊሆን ነው ስትል የለም የፖለቲካ ቀውስ ይባላል የአየር መዛባት ስ የክላይሜት ቀውስ አየሮ ሲዛባ ማለት ነው ሰላም ይሆናል ስትል ሙቀት ጨመረ ይላል እንደገና ቅስቃሴ መጣ ተመነጠረ ወንዝ ደረቀ የተፈጥሮ ቀውስ እነህ ቀውሶች በጣም የሚወራላቸው ቀውሶች ናቸው ስብሰባ ይካሄድባቸዋል ገንዘብ ይወጣባቸዋል መፍትሄ ለማምጣት ሰዎች ይሯሯጣሉ ዛሬ ግን በፊታችሁ ማቀርበው የነኝ ሁሉ ኤክስፐርት አይደለሁም እኔ ዛሬ ግን በፊታችሁ ማቀርበው ማንም የማያወራለት አንድ ቀውስ ነው በውስጥ የሚንተከተክ ማለት የማይወራለት ሰው ለመፍትሄ የማይሯሯጥለት ግን እውነት የሆነ አንድ ቀውስ ምናልባት አጋጥማችሁ ይሆናል እናንተ ራሳችሁ ክራይስስ የእምነት ቀውስ እምነት ሲቃወስስ የእምነት ቀውስ አለ ሲቃወስ እምነት ክራይስስ ሲገጥመው በምን ይፈታል ነው ዛሬ ማካፍላችሁ የፖለቲካ ቀውስ በድርድር ይፈታ ይሆናል የተፈጥሮ ቀውስ ችግኝ በመትከል ይፈታ ይሆናል የኢኮኖሚ ቀውስ በብር ይፈታ ይሆናል ብርም ወርቅም ችግኝ ተከላ የማይፈታው የልብ ቀውስ እምነት ሲቃወስ ክራይስስ ሲገባ በምን ይፈታ በምን ይፈታ እምነት ይካወሳል በነገራችን ላይ ዛሬ የምናውራው ሰውዬ እምነቱ ተቃውሶበት ነው ኢዮብ ለምሳሌ ክራይሲስ ውስጥ ገብቶ ነበር እምነቱ የሚያምነውና የሚኖረው የተለያየ ሆነ ይሄ ነው ክራይሲስ ማለት በነገራችን ላይ እስካሁን ድረስ አልገባኝ ነበር እኔ ገጥሞኛ ቅን ብላችሁ እንደሆነ ገጥሟቸው ይዋቃል ምናልባት እዛ ውስጥ ናችሁ ምናምነውና ምንኖረው የተለያየ ሲሆን ማለት ነው ስለ እግዚአብሔር ምናምነውና እየሆነ ያለው የተለያየ ሲሆን የሚፈጠርብን ስሜት ማለት ነው ቀውስ ስለ እግዚአብሔር ምናምነው ተቃራኒ ሲደርስብን ማለት ነው እንደ ዮብ ጻድቃን ይባረካሉ ኃጢአተኞች ይቀጣሉ በሚባልበት ዘመን እግዚአብሔር መጥቶ ጻድቁን ሲቀጣው ተቃወሰበት የእምነት ቀውስ እምነት ክራይስሱ ሲገባ በምን ይፈታ ምናልባት አንዳንዶቻችሁ እዛ ውስጥ ሆኑ ይሆናል ቀውስ ውስጥ ገብቶ የወጣ ሰው ታሪክ ድንገራችሁ አሳፍ ይባላል መዝሙር ሰባ ሶስት ግሩም መዝሙር ነው መጽሐፍ ቅዱስ ይዛችሁ እንደሆነ አሳፍ በነገራችን ላይ የአምልኮ መሪ ነው የቤተ መቅደሱ የእስራኤል የዛ ሁሉ መዘምራን ዋና መሪ የአምልኮ ዋና ተጠሪ አሳፉ የሚዘምር ማለት ነው እና የሚያዘምር ወደ ተራራው ሲወጡ ቤቱን ሲሰሩ ቤቱ ተሰርቶ ካለቀ በኋላ እግዚአብሔር ሲመለክ በዚያ ስፍራ ላይ ቸር ነውና ምረቱ ለዘላለም ነውና ማንን አመስግኑ እግዚአብሔርን አመስግኑ እያለ የሚያዘምረው ዋናው የሚመራው ሰውዬ እሱ ነው የቤተ መቅደሱ የአምልኮ ዋናው እሱ ነው ቁጥር አንድ እምነቱን ነው የምታሳየን እስቲ ተመልከቷት የሚያምነው እምነት ይሄ ነው ልባቸው ለቀና ለእስራኤል እግዚአብሔር ምንድን ነው ቸር ነው አሜን ልባቸው ለቀና እግዚአብሔርን ለሚታዘዙ ከእግዚአብሔር ጋር ለሆኑ ልባቸውን ወደ እግዚአብሔር ላቀኑ ልባቸውን እግዚአብሔር ለሚገዛው ከእግዚአብሔር ጋር ለተቆራኙ እግዚአብሔር ቸር ነው እግዚአብሔር ደግ ነው እግዚአብሔር ይባርካል ደግ ነው ቸር እውነት ነው ውሸት ነው ይሄ ዶክትሪ ስንቶቻችሁ እውነት ነው ትላለችው እውነት ነው በጣም እኔ ሌላ አንድ እጀ ማይክሮፎን ስለያዘ ነው አወጣ ነበር ልባቸው ለቀና እግዚአብሔርን ለሚፈልጉ ከመልካምነት አይጎድሉም እግዚአብሔር ቸር ነው እግዚአብሔር ደግ ነው የሚወዱትን ይወዳል ያከበሩኝን ምን አደርጋለሁ ብሏል አከብራለሁ ብሏል ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው ደግ ነው ይባርካል ይሰጣ ይህን ነው የሚያምነው ወንድማችን ግን ቁጥር ሁለት እስከ አስራ አምስት ስታነቡ ግራ ገብቶታል ቁጥር ሁለት እስከ አስራ አምስት አይ አይመስልም ነው ባጭሩ አይመስል አንተ ልባቸው ለቀና ቸር አትመስልኝም ነው ይሄ ክርክር ነው አረጋግጫለሁ ሳይ ስታዘብ አለምን ስታዘባት እንዲሁም አንተ በጣም ቸር የምትመስለው ለኃጢአተኞች ነው ክርክሩ እርግጥ አላወራውም እንደናንተ እንዳንዳንዶቻችሁ በልቡ ነው የያዘው ረ ኃጢአተኛው ይሻላል ነው ቁጥር ሁለት ጀምሮ እስከ ቁጥር አስራ አምስት ድረስ ኃጢአተኞች ይሻላሉ ጻድቅ ከመሆን ኃጢአተኛ መሆን ይሻላል ዝም ብዬ ነው እግዚአብሔር ቸር ነው ምለው እንጂ ኃጢአተኛ መሆን ነው የሚሻል ኢን ፕራክቲስ በመሬት ላይ የምናየው ይሄ ነው ነው በእርግጥ ይሄን ገልጦ አልሰበከውም አላወራውም ምን አይነት የሚያሳዝን ሰው ነው ዝም ብሎ ነው የሚንተከተከው በልቡ ነው የያዘው ለምን መሰላችሁ ወደ ታች ወረድ ስትሉ ቁጥር አስራ አምስትን ህዋት በጣም የሚያሳዝን ሰው ነው አሳፍ ግን እንደዚህ ብዬ ብናገር እነሆ የልጆችህን ትውልድ በበደልኩ ነበር ምንድነው ነው የሚለው አይ እግዚር ቸር አይደለም ለኃጢአተኞች ነው ቸር ብዬ አውጥቼ እንዳልናገረው ትውልድ ይሰናከልብኛል እንዳላወራው ጭንቅ ነው መሪ ነው የመቅደሱ መሪ ነው የአምልኮ መሪ ነው እና የአምልኮ መሪው ቆመ ማሰብ ትችላላችሁ የአምልኮ መሪ ቆመ ልባቸው ላይ ለእስራኤል እግዚር ቸር ነው የምትል ዝንብላችሁ ነው ተመልከቱ ኃጢአተኞችን ኃጢአተኞች ይሻላሉ እንዳልለው ስንቱ ሰው ሊሰናከል እንዳልተወው ደግሞ አይ ጌታቸር ነው ብዬ እንዳልተወው ኢንፕራክቲስ ሳይ አትመስል ኃጢአት ኃጢአተኛ መሆን ይሻላ ውስጡ በመንደድ ላይ ያለ ሰው ነው እምነቱ ተቃውሶበት ስለ እግዚአብሔር የሚያምነው አልሆን አለ ስለ እግዚአብሔር የሚያምነው አይደለም የሚያየው ኢንፕራክቲስ እና አፍ ነው ይዞታል ተንተክትኳል ውስጡ ኃጢአተኞች ከፍ ከፍ ያሉ ይመስላል ጻድቃን ዝቅ ዝቅ ያሉ ይመስላል በዚህ ምክንያት ተቃውሶበታል እና አንዳንዱ ቀውሶቹ የገጠመውን እናንተም ብትሆኑ ምናልባት ተመልከቱ ላሳያችሁ ቁጥር ሁለት ጀምሮ የጨለማ ቁጥሮች ናቸው ቁጥር ሁለት አረ ኃጢአተኞች ይሻላሉ ነው ባጭሩ ጽድቅ ዝም ብሎ ነው ዝም በከንቱ ነው የተጋሁት ነው ቁጥር ሁለት እኔ ግን እግሮቼ ሊሰናከሉ ነበር ይላል አረማመዴ ሊወድቅ ትንሽ ቀረ በዚህ ምክንያት ነው የተንሸራትተው እስኪ ቁጥር ሶስት ተመልከቱ ኃጢአተኞች ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው እንጂ ኃጢአተኞች ሰላም አላቸው ለምሳሌ ሳያቸው ሰላም ናቸው በስማ የኃጢአተኞችን ሰላም አየው በአመፀኞች ቀናው ሳያቸው ኃጢአተኞቹ ልባቸው ለቀና ነው ቸር ነው የሚለው እሱ ኃጢአተኞቹ የሚደልኩት ደና ናቸው ይስቃሉ ሰላም ናቸው ሞታቸውን እንኳን ተመኘው ቁጥር አራት ላይ አሟሟታቸው ራሱ ደስ ይላል አለ ሲያያቸው ቁጥር አራት አሟሟታቸው እንኳን ራሱ ጣር የለውም አይንፈራገጡም ማለት ነው ሲያያቸው ማለት ከርቀት በጣም አሪፍ ናቸው ሰላም ናቸው አማማታቸውም እኔ እንጃ እንግዲህ ዝም ብሎ ቦይ ሰክረው ምናምን ሲሉ አይቷቸው እንደሆነ አላቅም ጸጥ ነው ሳይፈራገጡ ልባቸው ለቀና ለእስራኤል እግዜርቸር ነው ዋራ ኃጢአተኞች ሰላማቸውን ተመልከት አሞማታቸውን ተመልከት ሀይላቸውን ተመልከት ቁጥር አራት ለመሞታቸው መጣጣር የለውም ሀይላቸው ጠንካራ ነው በጣም ጠንካራ ናቸው የፈለጉትን ቡም የሚያደረጉት ማንም የሚናገራቸው የለም ማንም የፈለጉትን ህዝብ ይበዘብዙታል የፈለጉትን ሰው ያንብረክኩት የፈለጉ ኃጢአተኞች ናቸው አይራሩለትም ይዘውታ ኃይላቸው ጡንቻቸው ትልቅ ነው ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው ተመልከት ኃጢአተኞች ኃይላቸው ጠንካራ ነው ምንም ድካም የለባቸው ቁጥር አምስት መጽሐፋችን ብታዩ ነው የምታምኑ የኔ ንግግር እንዳይመስላችሁ ድካም የለባቸው ከሰው ጋር አይገረፉ ይገርፋሉ እንጂ የሚጨከችካቸው የለ ስለዚህ ይላል እንዲያውም ስለዚህ እንትን ትቢት ያዛቸው እንዲያው የበለጠ ትቢት ጨመረባቸው ልባቸው ቀናም አንተ ሰላም ሰታቸኋል ስለዚህ ትቢት ምን አይነት ትቢት ወደ ታች ተመልከቱ ኃጢአትና በደል ተጎናጽፋት አይናቸው ስብ ስለሆነ ወጣ በትቢት ማለት ነው አስበው ክፉ ነገር ተናገሩ ከፍ ከፍ ብለውም በአመፃ ተናገሩ አፋቸውን በአንተ ላይ በሰማይ አኖሩ ዝም ስላልካቸው አንደ በታቸው በምድር ተመላለስ ምንም ስለማትቀጣቸው ስለምትባርካቸው ስለምትሰጣቸው ሰላም ስለሆኑ ህዝቤ ራሱ የእስራኤል ህዝብ ወደ እነርሱ እየተመለሰ ነው ይላል ስለዚህ ህዝቤ ወደዚህ ይመለሳል። ፍጹም ጊዜም በላያቸው ይገኛል እንደዚህ እያሉ ይናገራሉ ይላል ምን እግዚአብሔር እንዴት ያውቃል አያውቅ ይሄው እግዚአብሔር ያውቃል አያውቅ ሳይከራከር አይቀርም እግዚአብሔር ለማን ነው ቸር ልባቸው ለቀና ለእስራኤል እኔ ግን ልቤ አልቀናም ውጤ አጥያተኛ ነው ይሄው ይለዋል ግራ ሲገባው አሳፍ እግዚአብሔር አያውቅም አላልኩም አያውቅ አያይም አያውቅም እግዚአብሔር እንዴት ያውቃ በልውልስ ዘንድ በሆኑ እውቀት አለ ይላል ቁጥር 1 ና አያት እነዚህ አጥያተኞች ይደሰታሉ ይደሰታሉ አይ ቲንክ አጠገቡ ያለውን ኮንዶሚኒየሙ ጎረቤቱን ሳይሰሙ አይቀርም። አጥያተኛ ነው ግፈኛ ነው እግዚአብሔር አያውቅም አምላክን ይሰድባል ይደልቀዋል እሁድ ከሳ ቡም ኃጢያተኛ ነው እንግዲህ ደስ ይላል ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው አይመስለኝም ንዚያ ታኔ ደስ ናቸው። እንጨረሳት እስከ ቁጥር 15 5 እነዚህ ደስ ይላል ባለጠጋ ሆነዋል ወልቂዜ ባለ ባለጠግነታቸው እንደው በዛ ይላል ባለጠግነታቸው በዛ ሀብታቸው በዛ ኃጢአተኛው ሀብቱ በዝ ኃጢአተኛ መሆን ሳይሻል አይቀሩም። የሚያምነው ልባቸው ለቀና ለእስራኤል እግዚር ቸር ነው ነው የሚያየው ለኃጢአተኛው አንተ ቸር ትመስላል ብልጥግናቸውታቸው ሀይላቸው አሟሟታቸው ሁሉ ነገር አሪፍ አጋጥሟቸው ያቅ እንደሆን ለማንም አልተናገራችኋትም ግን ትንትን አትቀሩም አትቀሩ ቁጥር 13 እስከ 15 ላይ እንዲያውም ጽድቅ የሚባል ነገር ከንቱ ነው ነው ባጭሩ በጽድቅ ለመኗር መሞከር ከንቱ ነው ቁጥር 13 መሪ ነው የሰውዬ እንዲህም አልኩ ይላል እንዲህ አልኩ ምን አልክ እኔ በውኑ ልቤን በከንቱ አጸደኩ ዝምብየ ነው ዝምብየ ነው ብላችሁ አጣቁ ማታ ማታ ሰተኙ ዝምብየ ነው ኢየሱስ ኢየሱስ እኔ ዝምብየ ነው አለ የሰውዬ ዝምብየ ነው ልቤን በከንቱ በዝም ብሎ አጸደቅኩ እጆቼን በንጽህና በከንቱ አጠብኩ ጽድቅ ዝም ብሎ ነው ኃጢአተኞች ይደሰታሉ እነሱ ይበላሉ እነሱ ይጠጣሉ እነሱ ይደልቃሉ እነሱ ይጨፍራሉ እነሱ ይዝነናሉ እነሱ ሰላማቸው ሌላሉ እነሱ ሳቅ እኔ ዝም ነው ጽድቅ ጽድቅ ያልኩት ምክንያቱም አለ ቁጥር 14 እያያችሁ ራሳችሁ እኔ በንጽህና እየኖርኩ ስምህን እያስከበርኩ አንተን እያገለገልኩ ሁልጊዜ የተገረፍኩ ነኝ መስተዳዴ በማለዳ ነው የሚሰድበኝ ብዛቱ የሚገርፈኝ ብዛቱ እንዳልናገረው ሰው ሊሰናከልብኝ ነው እንጂ ይሄ ነው ፋክቱ ነው እምነት ቀውሱ ሲገባ ማለት ነው ልባቸው ለቀና ለእስራኤል እግዚሔር ቸር ነው ነው እምነቱ እውነት ነው ደግሞ ኃጢአተኞችን ሻይ ግን ልባቸው ያልቀና ይባረካሉ ይደሰታሉ ይጨፍራሉ ሀይል አላቸው ደስታ አላቸው ብልጥግና አላቸው ሳየው ስለ አንተ እና እየሆነ ያለው አንድ አይደለም እንደዚህ ገጥሟችሁ ያውቅ እንደሆነ የመጀመሪያ አይደላችሁም እናንተ ስለ እግዚአብሔር ስለ አንተ የማምነው እና መሬት ላይ እየሆነ ያለው የተለያየ ነው እኔን የምትባርክ እነርሱን የምትረግ መስሎ ነበር ግን ተቃራኒው ነው እምነት ሲያንተ ማለት ነው ውስጥን ሲይዝ ማለት ነው እምነት በክራይስስ ውስጥ ማለት ነው ስለ እግዚአብሔር የምናምነው አንዳንድ ጊዜ ሳይሆን ሲቀር ማለት ነው ያረጋል ያለው ሳይሆን ሲቀር ይሆናል ያልነው ሳይሆን ሲቀር የምናምነው ሳይሆን ሲቀር ውሸት ሲመስለን ማለት ይሄ የእምነት ቀውስ ይባላል አንዳንድ ሰዎች ይህ ሲገጥማቸው ምን እንደሚያደረጉ አያቁም ብቻቸውን ይዘውት ያካትላቸዋል። አንዳንዶቹ በእግዚአብሔር ላይ በሳጫሉ በሳጫሉ ቅድም ነገርኳቸው አንድ ክፍለ ሀገር ያገኝናት አንድ እህት ለሆኑ ዘመዶቹ አንድ ንጸልይ ነገረችል ባካችሁ ለእነንትና ጸልዩላችሁ አለችን ይቺ ምን ሆኑ እነሱ አልናት ከጌታ ቤት እኮ ጠፉ አለች እነሱ በዚህ እድሜ በልጅነታቸው ሳንዴ ስኩል አስተማሪ ነበሩ እነሱ ራሳቸው በዚህ እድሜ እንደው ጌታን ተው እንደው ሌላ ሃይማኖት ይሄዳሉ አይሄዱም እንዲህ ብለው ኤቲስት ሆነዋል አለች ደነገጥ ነኝ ግን ምንድን ነው ምክንያቱ አልናት ምክንያቱ ምን መሰለ ይሄ ሁሉ አመት እኛንም ሲያሳድጉን ጌታ የሚናገራቸውን ሲጽፉ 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 ነበር ለካ አረጋለው ያለውን እሰራለው ያረጋው እንትን ትሆናላችሁ ሲጽፉ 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 ኖሮ ወደ እድሜያቸው መጨረሻ ከዚህ ወር ብለው ሲያዩት ተቃራኒው ነው የሆነው ስለዚህ አንፈልግም ብለው ሄዱ እና ደስ ይሆናል በእግዚአብሔር ይበሳጫሉ በሃይማኖት ይበሳጫሉ ይጠፋል ይጠፋሉ በቤተክርስቲያን ይበሳጫሉ እግዚአብሔርን እሸታም ያዩታል ይጨነቃሉ አንዳንዶች ይጨነቃሉ እንቅልፍ መተኛት ያቀታችኋል አንዳንዶቻችሁ እግዚአብሔር ይሄን የሚያደረግ መስሎኝ ነበር አሁን ግን እየሆነ ያለው ሌላ ነው ያስጨንቃል እንቅልፍ ይነሳ ማንም ያላየው ሰው ጉባኤ ያልተሰበሰበለት ክራይሲስ የእምነት ክራይሲስ ነው በስብሰባ የማይፈታ ገንዘብ በመስጠት የማይፈታ ስለ እግዚአብሔር የምናምነው ሳይሆን ማናምነው ሲሆን ምንጠብቀው ሳይሆን ማንጠብቀው ሲሆን ሊፈጠር ይችላል እንደዚህ አይነት ነገር ምናልባት እዚያ ውስጥ ሆኑ ይሆናል ታዲያ እንደዚህ ሲሆን እምነት ሲቃወስ እንዴት ይወጣል በምን ይፈታል ወገኖች በነገራችን ላይ እግዚአብሔር አምላክ የወደቁትን የሚያነሳ አምላክ እንደ ወደቅ አልቀረም የሰውይ ከእምነት ከእምነት ክራይስስ ከእምነት ቀውስ የሚያወጣ አምላክ ነው እግዚአብሔር ዝም ብሎ አይተው እና ቁጥር ሁለት እስከ አስራ አምስት ሲቃወስ ነው እንደ ተቃወሰ ግን አይቀርም ይሄ መዝሙር ምን አይነት አስደናቂ መዝሙር ነው ቁጥር 18 ጀምሮ እስከ መጨረሻው እስከ ቁጥር 28 ደግሞ ሌላ ሆኗል ሰው በአንድ ጊዜ በአንድ ጊዜ ባንድ ጊዜ ሌላ ሆኗል ተቃራሪው ነው የሚያወራው የቅድሙ ላምብብላችሁ ቅድም አረ ኃጢያተኞች ይሻላሉ ጽድቅ ምንም አይሰራም አይደል አሁን ደግሞ ተገልብጦ ቁጥር 18 እስከ 28 ላይ አረ ዞር በልባክ እኔ ዋና ጽድቅ ነው አሪፍ ቁጥር 17 ን እንዳታነቡ በሕግ አምላክ ዝም ብላችሁ ዝለሉ ቁጥር 18 ቁጥር 18 እኔ ይሻላለሁ ቲ ነቃ እንደገና እኔ ይሻላለሁ ፍጻሜያቸውን ሳይ ሳስተውል ረበለው ለካ በሸርተቴ ላይ ነው የሚደንሱት አለ ዝክ ሲያስተውል በልበልበልተወኝ በል ነኝ አሪፉ አለ እንዴት ድጥ ሸርተቴ ላይ ነው ያሉት ው የኔ ቃል አይደለም ቁጥር 18 በድጥ ስፍራ አስገመጥካቸው ወደ ጥፋት እየገሰገሱ ነው ለካ እሱ እላ ሆነው አይቷቸው ነው ሲጨፍሩ የሚል ነገር ላይ ናቸው ነው ለቃ እየተንሸራተቱ ነው እውነቱን ነው በነገራችን ላይ እውነቱን ነው ሸርተቴ ላይ ነው ሰው ሁሉ ሸርተቴ ላይ የሆነው ነው የሚደንሰው ፍጻሜ ያለው የሆነ ቦታ እየሄደ ነው የሆነ ቦታ እየሄደ ነው ቢጨፍሩም እየጨፈሩ እየደነሱ እየተደሰቱ ባለጠጋ ሆነው ሀብት አከማችተው ፍጻሜያቸውን ሳየው እየተንሸራተቱ ነው ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው ይሻላል ብልጥ ስፍራ አስቀመጥካቸው ወደ ጥፋት እንዴት ለጥፋት ሆኖ አንተ በጣም እኮ ቲያትሩ ተቀየረ ወደ ኮሜዲ ትራጀዲ ነበር አጀማመሩ በአንድ ጊዜ ከእልም እንደምትነቃ እንደሚነቃ ሰው ስትነቃ የሉም በድንገት አልቀዋል በኃጢአታቸው ጠፍተዋል ልቤ ነዱዋል ኩላሊቴ ቀልጧል እኔ ሰው ነኝ እችን መስማት አለባችሁ በጣም የተናኩሰው ነኝ እንዲሁ በእውነት አላወቅኩም ይቀርበለኝ ስለ ቅድሙ ይላል ታቃል እኔ የተናኩ ነኝ አላወቅኩም በአንተ ዘንድም ራሳችሁ አንብቧት እኔ ያልኳት እንዳይመስል ቅድም ሳስብ በአንተ ዘንድ እንደ እንደምን ተናገሯታ እንደ እንስሳ ሆኝ ነበር ለካ ምን ማለቱ ነው እንስሳዊ አስተሳሰብ ሳስብ ነው እነሱ የበለጡኝ ምን ማለት ነው እንስሳ ነው ፍለፊቱ ባለው መኖ የሚመራ ሰው እንደዛ እንዲሆን ጊዜ አልፈለግም እንስሳ ፍጻሜ አያስብም እያበላ ቄራ ስትወስደውም ይሄዳል ትን ነው የሚወዳደሩትም ፍለፊት መኖ ነው አጠገባቸው ባአለ ነው ስለ ፍጻሜ ምናም ብታስረዳቸው ማይገባቸው ለምሳሌ መኖ ያልቀረበለት እንስሳ መኖ የተቀረበለት ያስቀናዋል ይላል እያቀረበ እያደለበ ያኛው እየደለበ እንደሆነ አያሰላስልም ታድሎ ይላል ለድልብ ለድልብ የሚደልቡ አሉ እና የወተት ላሟ አለች እዚህ እና ለዛኛው ይቀርብለታል መን ነው የፋብሪካ ውጤት ያረ ታድሎ ወደ ቄራ እየተዘጋጀ ነው ምናምትል አይገባትም ቄራን አታስብም እሷ መን ነው ምታስቡ እያንጠባጠበ እያበላው እያደለበው ሊወስደው እንደሆነ ወደ ቄራ አታስቡት ፍጻሜው የት ነው አብልቶ አብልቶ የት ሊወስደው ነው አትልም የቅድሟ ላም በላ ታድሎ ተመልከት ደስታውን ተመልከት መኖን ስል ማረኛ መላክ ለካ እንስሳው ለው ሳላስበው በመኖ እየመዘንኩ ነው ይላችኋል እንደ እንስሳ ሆንኩ መኖ አይቼ ነው ለካ ዳንሳቸውን ብልጥግልናቸውን ሀብታቸውን ሳቃቸውን ሙዚቃቸውን ምናምን እንደ መኖ አይቼ እንደ እንስሳ ሆንኩ ረኔ ሻል አለው ይላል ከዚህ ይቀጥሎ ሰውዬ ይሄን እየመዝሙር ያወጣበት ይሆናል አረኔ ሻላል ማት መዝሙርም አለ ለነገሩ እኔ ሻላል ነው እንደን ስሳ ነው እንጂ እኔ ይሻላል እንዴት እነሱ እየተንሸራተቱ ነው ቁጥር 23 ን ውሰዳት ወንድሜ ነው እነሱ በሸርተቴ ወደ ጥፋት እየሄዱ ነው እነርሱ እየሄዱ ነው ወደ ጥፋት እኔ ግን ይላል እኔ ግን ዘውትር ጋር ነኝ እነሱ ካንተ ጋር አሉ እነሱ እየሄዱ ነው እኔ ግን ሁልጊዜ መኖዬ ትንሽ ሆናች ትልቅ ሆነች እኔ ሁልጊዜ ከማን ጋር ነኝ እኔ ግን ሁልጊዜ ካንተ ጋር ነኝ ቀኝጄንም ያስክ አብራኔ ይበልጣለሁ እኔ ይበልጣለሁ እንዴት እነሱ እየሄዱ ነው አንተስ ቀኝጄን ይዞታል ጊዜ ከዚህ በላይ ምን ብልጥግና አለ ቀኝ እጄን ይዘኛል አልንሸራተትም አልሄድም አልጠፋም በአንተ ተይዣለሁ ይዘኛል ቀኘን ይዘኛ በአንድ ጊዜ ረኔ ይሻላለሁ ልባቸው ቁጥር አንድ ነው ልክ ይላል ልባቸው ለቀና ለእስራኤል ነው እግዚአብሔር ደግ እንዴት እነሱ በመንሸራተት ላይ ናቸው እኔ በእጁ ተይዣለሁ ቀኝ እጄን ይዘኛል ቀጥሎ ተመልከት በአንተ ምክር መራኸኝ ከክብር ጋር ተቀበልክ ይልና እኔ ይላል በሰማይም ሀብት አለኝ በመሬትም ሀብት አለኝ ለአንብብላችሁ እሷል። በሰማይ ካንተ በቀር ማናለኝ ነው በሰማይ ያለኝ ምንድን ነው የሚለው በሰማይ ካንተ በቀር ማናለኝ በሌላ አነጋገር የሚለው በሰማይ ሀብት አለኝ አንተ አለኝ እጁን ሳይሆን ኪሱን ሳይሆን የሚያንጠባጥበውን ሳይሆን ዋናው አንተ በሰማይ ምን ሀብት አለ ብትለኝ ለኝ አንተ አለኝ እግዚአብሔር ይባረክ ክርስቲያን ሀብታም ነው ቅድም ሲነገረ እንደነበር በሰማይ በረከት የባረቀን ጌታችን የኢየሱስ ክርስቶስ አምላክ አምላክእናባት ባረክ አንተ አለ አንተ ለእኔ ሆነል በሰማይ አለኝ በጣም ብዙ ሰዎች ያሾፉብናል እግዚአብሔር በሰማይ አለን ስንል የእናንተ ነገር ይላሉ የእናንተ ነገር ላማለኝ በሰማይ ነው ይላሉ ልክ ነው የእኛ ነገር ላማለኝ በሰማይ ነው አምላክ አለኝ በሰማይ ግን ወተቱንም አላይ ግን አይደለም። በሰማይ ሀብታለኝ በምድርም ሀብታለኝ በሰማይ አምላክ አለኝ በምድርስ ተመልከት በምድር በአንተ ምክር መራኝ ከክብር ጋር ተቀበርከኝ ቁጥር በሰማይ አንተ አለህኝና በምድርስ ቢሆን ከአንተ እህት ቢሆን በቀር ምንም አልሻም ምንም አልፈልግም በምድርም ቢሆን አንተ አለህ አንተ ራስ የኔ ሆነሃል ነርሱ ሀብታቸው ነው ንርሱ ሸርጠጥያቸው ነው ንርሱ ዘፈናቸው ነው እኔ ግን በሰማይ ማንታለህኝ በምድርም አንተ በሰማይም አንታለህ በምድርም አንታለህ። የኤፌሶን መጽሐፍ ሳጣና ሰሞኑን ሐዋርያው ጳውሎስ በኤፌሶን ምራፍ አንድ ላይ ለኤፌሶን ክርስቲያኖች ሶስት ነገር እንድታውቁ ጸልይላችሁአለሁ ይላል አንድ እግዚአብሔርን እርሱን እንድታውቁት አይናችሁ እንዲበራ ሁለት የመጥራቱ ተስፋ ምን እንደሆነ እንድታውቁ አይናችሁ እንዲበራ ሶስት የተሰጣችሁን ኃይል እንድታውቁ ይል ይሉን እንድታውቁ ልና ማ የተሰጠን ለቤተ ክርስቲያን ሰጠው ይል መጨረሻላ ለቤተ ክርስቲያን ሰጠው የትኛውን ሀይል ምንድና ኃይሉ ስትል ይዘረዝረዋል እዛው ላይ ለእናንተ የተሰጠው ኃይል ኢየሱስ ክርስቶስን ከሞት ያስነሳው ስንት ሜጋዋት ይሆናል ሜዋት አቅም የለኝም ነው ምትል ብጠይቃት ሜት አትሰራዛ ላይ ሜጋዋት የምትለካው በዚህ የሚያልፈውን ኤሌክትሪክ ነው እታች ኢየሱስ ክርስቶስን መሬት ነቅንቆ ያወጣው በሜጋዋት አይለካም ሰማይና ምድርን የፈጠረ ያ ጉልበት የትንሳዩ ኃይል መለኪያ ሁሉ ይነዳል በሱ ፊት ሰማይና ምድር በፊቱ ይቀልጣሉ ማንም መለኪያ ከመለኪያ በላይ የሆነው ኃይል የእናንተ ነው ይላችኋል የትኛው ኃይል ኢየሱስን ከሞት ያስነሳ በቀኙ ያስቀመጠው ከስሞች ሁሉ በላይ ስም የሰጠው አሁን ብቻ ሳይሆን ወደፊት ከሚጠራ ከማናቸውም ስም ሁሉ በላይ ስም ሰጠው ይላል ከሞት አስነሳው ከፍ ከፍ ከስሞች ሁሉ በላይ ስም ሰጠው በቀኙ አስቀመጠውና ለቤተ ክርስቲያን ሰጠው ይላል ለቤተ ሰጠው ኢየሱስ ክርስቶስ በምድር አዎ በምን በኩል በኃይሉ በኩል ምን አይነት ሀይል ከሞት የተነሳበት በአብቀኝ የተቀመጠበት ከፍ ከፍ ያለበት ኃይል የኛ ሆኗል ክርስቲያን ይበልጣል ይበልጣል ለምን በሰማይ አምላኩ አለለት በምድርም አምላኩ አለለት በሰማይ አንተ ያለኸኝ በምድርም ካንተ ውጪ የምሻው ነገር የለኝ አረኔ ይሻላለው ይላል ይሻል ነኝ እግዚአብሔር አለልኝ የልቤ አምላክ ልቤና ስጋዬ አለቀ በማሰብ በጭንቀት ማለት ነው እግዚአብሔር ግን ለስንት ጊዜ ለዘላለም መኔ ነው ድርሻዬ ነው ነው እነሆ ሞጭ ፍጻሜያቸውን ሲያስብ እስቲ ራሳችሁ እዋት ዝንብዬ ነው እንጂ ደስተኛ ናቸው ሀይላቸው ሀይለኛ ነው ምናምን ምናምን ያልኩት ከአንተ የሚርቁ በሙሉ ይጠፋሉ ፍጻሜ ፍጻሜ እኒ ከተባለ እኔ ነኝ የምሻለው እንስሳ እንሁን ከተባለ ይሻሉ ይሆናል ፍጻሜ ፍጻሜ እንሁን ከተባለ እየሄዱ ያሉት ወደ ቀራ ነው በነገራችን ላይ ቤተክርስቲያን ይህንን ድፍረት በጣም እያጣች መታለች ሰው ከክርስቶስ ውጭ ከሆነ ወደ ጥፋት ነው የሚሄደው ኢየሱስ ዲፕሎማቲክ አልነበረም እኔን ያገኘ የዘላለም ህይወት አለው ሰው ከእኔ ውጭ ከሆነ በእርግጥ እኔ እንጃ እንግዲህ አላውቅም በእርግጥ አላለም። ወልድ ያለው ህይወት አለ ወልድ የሌለው ህይወት የለው ምን ይሆናል ይጠፋ እንዲሁም ኢየሱስ የተጠቀመበት ቃል ከእኔ በላይ ነው ፍሬ የማያፈራውን በሙሉ ቅርንጫ ይቆርጡታል ከዛ ያደርቁታል ከዛ ይከምሩታል ከዛ ያቃጥሉታል ይላል እንዴት አድርጌ ነው ይሄን እኔ የማቀዘቅዘው ታዲያ ወንጌል ማለት ይሄ ነው ሰው ያለ ክርስቶስ እየጠፋ ነው ወዴት ነው መጠፋው እኔ እንጃ ወደ ጥፋት ወደ ጋህን ሞተን መቀጠላችን የማይቀር ነው ሞተን መቀጠላችን ምንም የማይቀር ነው ጠዋት እንዳልኩት ነው ስንዴ እንኳን ሞቶ ይቀጥላል እንኳን እኛን የሚያክል ትልቅ ሰው ስንዴ እንኳን ተዘርቶ ይበቅል የለ እንዲ ያሁን ብዙ ሆኖ ሲምፕል ባዮሎጂካል ነው ስፒሪቹዋልም አደለም በጣም ሪያሊቲ ነው ስንዴውን ዘራ ስታደረገው በሰበሰ ብለ ቀብረው ብድግ ይላል ታሪ አንተን የሚያክል ሰው ዝም ብሎ ግት ተብሎ በዛው ይቀራል ብድግ ማለታችን አይቀርም መብቀላችን አይቀርም ከሞትን በኋላ የት ነው የምትበቅለው ነው ጋነም ነው የምትበቅለው ገነት ነው የምትበቅለው ነው እንጂ መብቀል አይቀር ማይቀር ነገር ነው እኛ ሰው ይሄ እኮ ነው ሰው ያለ ክርስቶስ ይበቅላል የት ነው የሚበቅለው የዘላለም ሞት ከአምላክ ተለይቶ በጥፋት ፍጻሜ እንይ ከተባለ አምላክ የሌለው ሰው ክርስቶስ የሌለው ሰው ለእግዚአብሔር የማይገዛ ሰው ፍጻሜው የሚበቅልበት የሚነቃው ገሃነም ነው አሁን ዝም ብሎ ሲያጨበጭብ እየተንሸራተተ መሆኑን አለም ረስቷል እኛም አንዳንድ ጊዜ ዊ ታድሎ እንላለ ሸርተቴ ላይ ያለ ጨፋሪ ታድሎ ትያለሽ ምን ነው አንዳንድ የተመልሰው መጥተው ቢያወሩልን ብዬ አስባለሁ ግን እየዛ ሰው ጥያቄ ማለት ነው ባክ ባክ አንዱ ከሙታን መካከል ይሄድና ለዘመዶች እንገርልኝ እንዳለው አንዳንድ ጊዜ እንደው መጥተው ቢነግሩን እላሉ ተንሸራተው ይሄዱ ማለት ነው ወደ ጥፋት ፍጻሚያቸው ጥፋት ስታያቸው በጣም አሪፍ ይመስላሉ ደስተኛ ይመስላሉ ፍጻሜው ጥፋት ማይክል ጃክሰን ተመልሶ ቢመጣ የድሮዎቹን ዘፈን የሚዘፍን ይመስልል አይመስለኝም የሚያሳዝን ሰው ነው አንጀት የሚበላ የሚበላ እውነት መስላት ይቻለም እውነት መስሎት እውነት መስሎት ሚኒንግ ያላት መስሎት አደነቃት አታቃለ አደነቃት እየደለቀ እኔ እንኳን ኮንቴንቶቻቸውን አላቅም እኔ ባላገር ነው ያደኩት እንኳን የማይክል ጃክሰን የሌላም ብዙ አልሰማም ግን ስጠረጥር አሪፍ ዘፈኖች መሰሉኛ አደነቃት ይችን አለም ደለቀላት ውበትን አደነቃት ሀብትን አደነቃት ዝናን አደነቃት ተፈጥሮን አደነቃት ከአምላክ በስተቀረ ሌላውን አደነቃት አምላክን አናደንቅም ብለው ስዕሉን አደነቁ አሁን ከመታ እኔ የት እንዳለ አጠይቀኝ አላውቅም ግን አንድ ነገር ግን አንድ ነገር ግን እርግጠኛ ነኝ ቢመለስ አሁን የህይወት ትርጉም ይገባዋል የሚደነቀውን ያደንቀዋል ፍለፊት ያየውን ያደንቀዋል ፍታሜ ጥፋት ነው እንደ እንስሳ ሆነን ስናስበው ነው እንጂ አሁን ይሄ ከኮንዶሚኒየም አጠገባችን ያለው ድለቃ የሚያስቀናው አረ እኔ አላለሁ ይላል ፍጻሜው ጥፋት መድረሻ እኒህ ከተባለ እኔ ይሻላል ሰው ደግሞ መኖር ያለበት በመድረሻ ነው እንጂ በመን ነው አደለም እኔ ይሻላል እኔ ይሻላል ከአንተ ርቀው የሚያመነዝሩትን ሁሉ አጠፋቸው ይልና እኔ ግን ወደ እግዚአብሔር አምላኬ የተመልሰው ወደ ቁጥር አንዲመለስ አልታቃለ እኔ ተመልሼ ወደ እግዚአብሔር መቅረብ ይሻለኛል አስመርባት ይሻለኛል ኮምፔር አድርጎ አድርጎ ነው አወዳድሮ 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 ቆይሺ ቆይሺ ይደሰታሉ ይጨፍራሉ አማማታቸው ማሪፍ ይመስላል ከረቀት ሳያቸው በጣም ይበላሉ በጣም ይጠጣሉ በትቢት ይናገራሉ አይናቸው ሰብቷል ትቢታቸው ልባቸው ጊዜሬን ይሳደባሉ አምላካ አቅም ይላሉ በጣም ይጨፍራሉ በጣም ይደሰታሉ ዝም ብዬ ሳያቸው ከረቀት እኔን ደግሞ በቀኝ እጅህ ይዘህኛል ሁልጊዜ ካአንተ ጋር ነኝ በሰማይ ሀብቴነህ በምድርም ነህ እነርሱ ለዘላለም ሄደው ሄደው ይጠፋሉ እኔ ለዘላለም እድል ፈንታ ነህ ይልና እኔ ወደ እግዚአብሔር መቅረብ ትልቁ ጥያቄ በሚቀጥሉትም ትንሽ ደቂቃዎች ምነግራችሁ ይህን ለውጥ አመጣው በዚህ ሰውየ ህይወት እጅን ነው መስማት ያለበት ይሄ ለውጥ እንዴት መጣ ቀደም እነሱ ይሻላሉ ብሎ አሁን እኔ ነኝ የምሻለው ያስባለው ምንድን ነው በአጭር ቃል ህይወት እንደ አሳፍ ሲቃወስ እምነት ሲቃወስ የማንጠብቀው ሲሆን በምንድን ነው የሚፈታው በምን ይፈታል የእምነት ቀውስ በምን የእምነት መቃወስ በምን ይፈታ በመጀመሪያ በምን አይፈታም የሚለውን ልንገራችሁ የማይፈታበት መንገድ የእምነት መቃወስ እውቀት አይፈታውም አምሮ አይፈተው ሁልጊዜ ጊዜ አምሮ አይፈታውም አትሊስት አኔ እንጃ መቼ ይፈታው እንደሆነ አይፈታ ማለት አምሮ ሊፈተው አይችል የእምነትን ቀውስ በማሰላሰል መፍታት አይቻለም ለዚህ ነው የተጨነቃችሁት ኬት አገኘሁት ቁጥር 16 ተመልከት ይሄንን ነገር ፊገራውት ለማድረግ ይላል በጣም በአምሮ አሰላስዬ በእውቀቴ ለመድረስ አሰብኩ አውቅም ዘንድ አሰብኩ ይላል አውቅም ዘንድ አሰብኩ የባሰ ችግር ሆነብኝ ይላል ባሰብኩት ቁጥር ዲፕሬሲንግ ነው ይላል አውቅ ዘንድ አሰብኩ ወይ ሴንስ ልሰ ትሳሰላስል በእንግሊዝኛ ልንገራችሁ ሂሳይስ ኢት ሶ ኦፐሬሲቭ ትሚ ይሄ ነገር እንዴት ሊሆን ይችላል ብዬ ለመመራመር በሞከርኩ ቁጥር የባሰ መመራመሪ ዲፕሬሽኔን ጨመረው ይል ሞክሮታ ላይ እንዴት አሞካከሩ ማታ ማታ ሲተኛ አገባኝ ኤክስፕሌንቱሚ ልባቸው ለቀና ለእስራኤል ነው እግዚር ቸር ሊያውም ለእስራኤል ሁሉ ሳይሆን ልባቸው ለቀና ለጣድቃን ልባቸው ያልቀና ኃጢአተኞች ደግሞ አሉ ልባቸው የቀና እስራኤልንና ልባቸው ያልቀና ኃጢአተኞችን ሳነጻጽር አሪፎቹ እነኚህ ናቸው ልባቸው የቀና ሰ ልባቸው ያልቀና ናቸው እንዴት ሊሆን ቻለ አምሮዬ ሴንስ ስጠው ብዬ ባልኩ ቁጥር የባሰ እንዲሁም ጨኳይ ነበር ይላል እምነትን የሚፈታት እምነት ነው እንጂ አእምሮ አይደለም ላስበው በሞከርኩ ቁጥር ኦፕሬሲቭ ነው ላስበው ሴንስ በአምሮ ለመስጠት በሞከርኩ ቁጥር አልቻልኩ ወገኖቼ ስሙኝ አንዳንድ የአምላክ አሰራር በእኛ አምሮ አይገመትም አንዳንድ የአምላክ አሰራር በእኛ አእምሮ ቦክስ ውስጥ አይቀመጥም አምላክ ከአምሯችን በላይ ነው መጽሐፍ ቅዱስ ተስፋ አስቆርጦ ነው የሚጀምረው እግዚአብሔር ትልቅ ነው እኛም አናውቁ አንዳንድ የአምላክ ስራ አይገኝም ለአምሮ ሴንስ አይዘጥም። የዮብ የዮብ አማካሪዎችን መሆን ትፈልጋላችሁ እዮብን ራሱ መሆን ትፈልጋላችሁ ቢመጣ እከራከረው ነበር እስ ይምጣ ሴንስ አይሰጥም እግዚአብሔር የሰራው ሴንስ አይሰጥም። እግዚአብሔር እኮ መጥቶ ባጭሩ ያላቸው ለዮብ ያለው እንበመጣ እንዴት እንዴት እንደዚህ ይሆናሉ ጻድቃን እንዴት እንደዚህ ይሆናሉ ኃጢአተኞች እንትን እየሆኑ እንዴት እንደዚህ ይሆናል አሰራሩ ምናምን መጣና እግዚአብሔር እሺ ወገብህን ታጠቅና እናውራ አለው እግዚአብሔር ተገልጦ እናውራ ማለት ሁሉን ላብራራል ብሎ ያሁን በጥቂቱ ነው ያብራራለት መልስ ብዙ አልሰጠውም የሰጠው መልስ አንድ ነው የማረገውን ሁሉ እኮ የማወቅ መብት የለም አንተ ነው ባጭሩ ችሎታም የለም ብቃትም የለም ፍጥረትን ስፈጥር አልነበርክም ያፈጣጠሬን ዝርዝር ሁኔታ ለአንተ አላማከርኩ ይቀርታ ያን ያህል ትልቅ አደለም እጨጨታለሁ ነው ያለው ይቅርታ ማን ነው አእምሮን ትልቅ ያደረገው ማነው የሰው አእምሮን ትልቅ ያደረገው የአምላክን ነገር በሙሉ መረዳት አለበ ያለው እ አሮ አይሆንም እንቁራሪቷ የሳይንቲስቱን አእምሮ ለማግኘት ስትጣጣር ማለት ነው አይሆንም እግዚአብሔር ትልቅ ነው አሰራሩ ትልቅ ነው በሰው አእምሮ አይመረመርም ማስተሳሰባችን አይያዝም የሚያረጋውን ያረጋ አላማው ትልቅ ነው ከኛ በላይ ያስባል ከኛ በላይ ትልቅ ነው ሀሳቡ አይመረመርም ሰማይ ከፍ እንደሚል ሀሳቡ ከፍ ያለ ነው በሰው አምሮ አይመረመር ምርምር እንግዲህ እህት በጣም የተጨቆንሽበት ምክንያት ለዚህ ነገር ሴንስ መስጠት አለብኝ ከሚልልክ ነው ከሱ ለምን አቶችም ዚህን ግብ አምሮ ስላሴ ምድር እግዚአብሔር ለምን ይህንን አደረግ ያኛውንሽ ነገር እግዚአብሔር ለምን አረግ መልስ ማግኘት አለብ ቢ መልስ ማግኘት የለብሽም ቢ መልስ ማግኘት የለብንም ለልጆቻችሁ ሁሉን መልስ ትነግሯቸዋላችሁ ለጠየቁት ጥያቄ ሁሉ አይነገርም ዝም ነው ባለው እነሱም አቅማቸውን አውቀው ዝም ይላሉ አባየና ማየ ከኔ በላይ ሳያውቁ አይቀርም ይመስለኛል በአምሳ ዓመት እድሜያቸው እግዚአብሔር ከአእምሯችን በላይ ነው አእምሮ አይፈታውም ልንገራችሁ ወንድሞች ናቶች አንዳንድ በህይወታችን የሚያጋጥሙ የእምነት ቀውሶችን አእምሯችን አይፈቱም በአእምሮ አይፈቱም ከአእምሮ በላይ ናቸው ከምርምር በላይ ናቸው እንዲሁም ጨቋኝ ናቸው እንቅልፍ የሚነሱ ናቸው ታዲያ በምን ይፈታ እምነት ሲቃወስብኝ ማሙሻ ፕሊስ በህይወት እግዚአብሔር ያደረገዋል ብዬ የጠበቁት ሳይሆን ያልጠበቁት ሲሆን እና ከሁኔታ በላይ የሆነ ውጭ እና የተቃወሰ ነገር ሲገጥመኝ በምን ይፈታ የእምነትን ቀውስ የሚፈታው አምልኮ ህብረት ከእግዚአብሔር ጋር መጣበቅ ወደ እርሱ መሸሽ እግዚአብሔርን ማምለክ በእምነት በአምልኮ በመጣበቅ በግንኙነት አጠገቡ በመሆን ወደ ውስጥ በመግባት እርሱን በመፈለግ ከእርሱ ጋር የበለጠ በመጣበቅ ነው የሚፈታው ቁጥር 17 እሷን ነገርያችሁ ጨርሳለሁ ቁጥር 17 ናት ዘቁልፍ ቁጥር 17 ነው ሁሉ ነገር የቀየረው እስከ ቁጥር 17 ድረስ ኃጢአተኞች ይሻላሉ አለ ከቁጥር 18 በኋላ እኔ ይሻላሉ አለ ወደ እኔ ይሻላሉ እንዴት ተለወጠ እነርሱ እንዴት ነው በጣም የተባረኩ የመሰለው ያልክ እንደሆነ እኔ እነርሱ የተሻሉ ይመስላይ ነበር እምነቴ ተቃውሶ ነበር እስከ መቼ ድረስ ቁጥር 17 ወደ እግዚአብሔር መቅደስ እስክገባ ድረስ የአሳፍ ኮምፕሊኬሽን የተፈታ ወደ እግዚአብሔር መቅደስ ሲገባ ወደ እግዚአብሔር መቅደስ ስገባ ፍጻሚያቸውን አሳየኝ ይላል አግኝታችኋታል ቃሏል ወደ እግዚአብሔር መቅደስ ስገባ የእነሱንም ፍጻሜ የራሱንም ፍጻሜ አየሁ ከመቅደሱ ውጪ መነውን ነበር የሚያየው እንደ እንስሳ ወደ መቅደሱ ስገባ ወደ እግዚአብሔር መቅደስ ሲገባ ወደ ውስጠኛው ሲገባ ወደ አምልኮ ሲገባ ወደ እግዚአብሔር ሲጠጋ በእምነት ወደ እርሱ ጋር ሲጠጋጋ ወደ እግዚአብሔር ሲመለስ ያን ጊዜ ፍጻሜያቸውን አየሁት እምነት ሲቃወስ በስብሰባ አይፈታም እምነት ሲቃወስ በአእምሮ ማሰላሰልም አይፈታም እምነት ሲቃወስ እምነት ሲቃወስ ሴንስ ስጠኝ ምናም በማለትም አይፈታም እምነት ሲቃወስ ወደ ደረቱ በመጣበቅ ነው የሚፈታው ልመልሳችሁ ነው እንደገና ወደ ኮረፋችሁት እግዚአብሔር እንደገና መመለስ ያስፈልጋል ወደ አኮረፋችሁት እግዚአብሔር ሲንስ አልሰጠኝም ወደ አላችሁት እግዚአብሔር ወደ ሳይንቲስቱ ወደ ትልቁ ሁሉን ወደሚያውቀው ወደ ወላጃችን ወደ አባታችን ወደ ነፍሳችን እረኛ መመለስ ትቸነታለሁ እንደ ቅዱም ትቶ መመለስ የሰውዬ ታየርዶ ነው የሄደ ይመስለኛል ባሰብኩት ቁጥር አስጨነቀኝልና እፍይ ብሎ ወደ መቅደሱ ግብት ሲል ገባኝ ብሎ ወጣ ሜቢሱ ነው ማድረግ ያለባችሁ ዛሬ የሚያስጨንቃችሁትን የሚያስጨንቃችሁን ሁሉ ተሸክማችሁት አልጋ ላይ ውጡ አይልም የሚያስጨንቃችሁን ሁሉ በእርሱ ላይ እስቲ በሉት ወገኖች እቃሉ በመጣል ነው የሚፈታው ጣዩ ተመራምረሽ ለመፍታት አትሞክሪ ተመራምረ ለመፍታት አትሞክሪ በንጽጥር አይፈታ በማሰላሰል አይፈታም በአእምሮ ብዛት አይፈታም የእግዚአብሔር ነገር አንዳንድ ጊዜ ለአምሮአችን ሴንስ አይሰጥም ታዲያ ምን ይሻላል ጣለውና ወዴት ልግባ ወደ እግዚአብሔር ጣለውና አምልክ ጣዩና አምልክ ወደ እግዚአብሔር ተጠጋ ቤትህን በመስጋና ሙላው አምልኮ አምልኮ ይሽተት እግዚአብሔርን አክብረው ባይገባኝም እንኳን ባልረዳም እንኳን ለመመራመር አልሞክርም ወድ ካንተ ጋር ጠበቃለሁ በለው የተለየ መነጽር ሰጥቷችሁ እግዚአብሔር ያወጣችኋል ፍጻሜ የሚያሳየን ወደ እግዚአብሔር ስንጠጋ ነው ሞር ወደ እግዚአብሔር በመጠጋት ነው የእምነት ክራይሲስ የሚፈታው እንጂ ቸርች አልመጣም በማለት አይደለም በጣም በመምጣት ነው የሚፈታው አልጸልም አልዘምርም አላገለግልህም አልኩት ይላሉ አንዳንድ ሰዎች ሳየው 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 እንትን ሆነና ኃጢአተኞች ከፍ ከፍ አሉ ጻድቃን ደቀቁ እሱ የፍትህ አምላክ ነው እኔ በምንም አይነት ይሄን ነገር ካልፈታህልኝ ድርሻ አለልም ይላሉ በዛው እንዳትቀሩ እንደዛ አይደለም የሚባለው ልጅ ሲያኮርፍ እንደዛ አይልም ልጅ ሲያኮርፍ በቃ እሺ ባይገባኝም እንኳን ብሎ ደረት ላይ ነው የሚለጠፈው ሞር በመግባት ሞር በአምልኮ ነው የሚፈደው በዚህ ነገር የነቃ ገና ወደ ድጥ ሳይገባ የነቃ ሰውዬ ዳዊት ነው አልግቦኝም እኔ ብሎ አልጀመራትም ያችን መንገድ ዝንብላችሁ ቀስ ብላችሁ ሳትነቃነቁ መዝሙር መቶ ሰላሳ አንድ ሂዱ አጭር ናት ሶስት ቁጥር ናት ዝም ብላችሁ ቀስ ብላችሁ ዝም ከእንትሳት የዳዊት መዝሙር ናት ዳዊትም ግራ የሚያጋባ ነገር ገጥሞታል በጣም ብዙ ግራሚ ያጋባ ነገር ገጥሞታል ግን እንደውም እንደ ዳዊት ማን የገጠመዋለ ማት ግራ ነገር ገጥሞታል ቀብቻለሁ ንጉሥ ሆን አህል እግዚአብሔር ግን በቀስት ይሳታል ምን ማለት ነው የተናገረኝ አልሆነም እያል አላኮረፍም አንተ ንጉሥ ነህ ተብሎ ተቀብጦ ነህ እኮ ነው ተሆናለ አይደለም ነህ እየተባለ አልሆነም አልሆነም ነ እየተባለ አልሆነም ግራም ያጋባ ነገር ገጥሞታል ግን እንትና እንደ አሳፍ ይህን ነገር በጣም አብራራልኝ በአእምሮዌ በጣም አሰላስዬ ሴንስ አልሰጠኝም ና የምትለዋን ጎዳና አልጀመራትም ተመልከት እኔ ይላል ልቤ አይታበይብኝ የሚለው ልቤ አልታበየብኝም ነው አልኮራም ነው የሚለው እኔ አቤቱ ልቤ በምንም አይነት ልቤን አላስታብይም ምን በማድረግ ይህን ነገር አብራራልኝ በማለት ልቤን አላስታብይም አይኖችን ከፍ ከፍ አላረግም ይሄ ነው የሚያስፈልገው አይኖችን ከፍ ከፍ አላረግም ከፍ ከፍ ብዬ ለመመራመር አልሞክርም ጻድቃን ከፍ ሲሉ አጥያተኞች ሲዋጡ ያልጠበኩት ሲሆን እምነት የክራይስቶስ ሲገባ ለመመራመር አልሞክርም አይኔን ከፍ ከፍ አላረግም ልቤን ከፍ ከፍ አላረግም አልመራመርም ከታላላቆች ጋር ቁጭ ብዬ ከእኔ ጋር ይበልጥ ከሚከብሩ ጋር አልሄድም አልወያይም አልከራከርም አላስብም አላሰላስልም አልጨነቅም ሴንስ ለመስጠት አልሞክርም። ዳዊት ምን ታረጋለ ታዲያ ዳዊት መንፈሳዊ ነው አራዳ ነው ልነበር ግን ከዛ በላይ ነው ቁጥር ሁለት ዝም ይላል ዝም ነፍሴን አሳረፍኳት ይላል ነፍሴን አሳረፍኳት ምን ማለት ነው ነፍሴን አሳረፍኳት ዳዊት ነው ያረካት እኔ በጣም የእኔም አላርፍ አለች እየተጨቃጨቀች በቃ ይሄ ነገር ሴንስ ይሰጥሻል እንትናን እያት እንትናን እያት እንትናንም እያው አንቺ ኮነሽ እያለች አስቸገረችኝ በምንድን ነው አንተ በምን ማብራሪያ ነው ያሳረፍካት በማብራሪያ አይደለም በስሜት ነው ያሳረፋት ተመልከት የእናቱን ጡት እንዳስተውት ልጅ ዝም አሰኘት ነፍሴ ይደግምላችኋል ነፍሴ የእናቱን ጡት እንዳስተውት ልጅ በእኔ ውስጥ ዝም ይልና ይሄን መድኒት ለሁላችን ፕሪስክራይብ ያደርገዋል እንደ ሀኪም ከዛሬ ጀምሮ እስከ ዘላለም ድረስ እስራኤል ልክ እንደዚህ ይሁን ይላል እንዴት ይሁን ዝም እንዴት ነው ዝም የእናቱን ጡት እንዳስጣሉት ልጅ ያለ ማብራሪያ ጸጥ ጡት የጣላችሁበት ጊዜ ትዝ እንደማይላችሁ ጠረጥራለሁ ግን ጡት ያስጣልን ግን አለን ልጆቻችንን ትኖሩ ይሆናል እኔ ሁለተኛውን ልጅን በግድ ነው ያስጣል ነው ሁለተኛው ልጃችን ትልቅ እስኪሆን ድረስ ጠባ ሲጫወት ብሎ መጥቶ እንጆ እያደረገዋል ምንም ቆም ብዙ ነገር የለውም ግን ሁሉ ነገሩ የእናት ውጡት ነበር ሲናደድ በቃ ይመጣል አይኑን ይጨፍናል እ አንዳን አንዳንድ እያመለከ ሁሉ ይመስለኛል አይኑን ጨፍኖ አይኑን ጨፍኖ ይጠባል ሲያለቅስ እሱ ነው የሚሰጠው ሲበሳጭ በሱ ነው ደስ ሲለው በሱ ነው ዝም ብሎ ለሆዱ ምናምን ሳይሆን ኢንቲመሲው በጣም ኃይለኛ ነው በጣም እንደዚህ የተሳሰረ ነበር ከእናቱ ጋር ግን በቃ ማቆም አለበት አትሳም ፖንት ይሄ ልጅ ትልቅ ሆነ አይጠቅመውም ደስ ሊለው ይችላል እንጂ አይጠቅመውም ደስ እያለ የማይጠቅም ነገር አለ እና የሚወድ ወላጅ ደስ ስላለው ይቀጥል ካለ ወላጆቻቸው አይወዷችሁ የሚወድ ወላጅ ማቆም አለበት ይላል ናቲ ማቆም ነበረበት ታናሽቱም መጣች ሶስተኛዋ ተረገዘች ማለት መልቀቅ አለበት አሁን ለተረኛ እንደዚህ ሆኖ ሊቀጥል አይችልም ወገኖች እንዴት አድርጋችሁ ታብራሩለት አላችሁ ለሁለት አመት ተኩል ለሶስት ዓመት ልች ብታብራሩብታብራሩ ለት ይገባዋል ምን መሰለ ለትንሽ ጊዜ እናስበው አንደኛ ኬሚካል ኮምፖዚሽኑ ካምሮ በላይ ነው አታስረዳውም አታስረዳውም ለማስረዳት አትሞክር በተቻለ መጠን ትሞክራል ታናሽ እየተወለደች ነው ምናም ብትለ ምን ችግር አለ ታደለ ሁለታችን ሁለት አይደለም ምናም ሊል ይችላል ማብራሪያ አይሰራም ስለዚህስ መጨከን ነበረብን መጨክ በጣም ነገር ማድረግ ነበረብን የሚመር ነገር እየቀባን ፕላስተር እየለጠፈን የሚያስጠሉ ነገሮች ላያቸው ላይ እያደረግን አንድ ሁለት ሶስት ጊዜ ሲጎመዝዘው ያሚወደው ነገር እኛም ፊታችንን ቅጭም ስናረግ በግድ ለአእምሮው ሳይመቸው በግድ ቶ ሲቶው የወሰደው እርምጃ መዝሙር መቶ ሰላ አንድ ነው ሲቶው የወሰደው እርምጃ ነው እኔ አንጀቴን ይበላኛል ሳስበው ያው የወሰደው እርምጃ በቃ ብሎ በቃ ነው ይከልክላችሁኛል አይደለም ምና የሚል ነገር የለውም ህፃን ነው ልጅ ነው እሱ በቃ ሺ ዝንብዬ እዚ ጋ ዝንብዬ ሊሆንበት አይኑን እንጨፍ ነው ዝም መልእክቱ አፋውጥቶ ቢናገር የሚነግረን ባይገባኝም እንኳን መከልከሌን ባልወደውም እንኳን ሴንስ ባይሰጠኝም እንኳን ዝም ብዬ እናቴ ጋር ጣበቃል ችናት የምታስፈልጋችሁ የእናቱን ጡት የጣለ ልጅ ማለት ነው ባይገባኝም እንኳን ለምን እንደከለከልከኝ ባይገባኝም እንኳን ለምን እንዳስጣልከኝ ባይገባኝም አንተ አባቴ ነህ አንተ እናቴ ነህ አንተ ወዳጄ ነህ አንተ አሳቤ እምነት ቀውስ የሚፈታው ሞር እግዚአብሔር ጋር በመለጠፍ ነው ሞር ወደ እግዚአብሔር በመጠጋት ነው ሞር በማምለክ ነው ሞር በመዘመር ነው ወደ እግዚአብሔር በመጠጋት ነው በአምልኮ በመንፈስ ወደ እርሱ በመገስገስ ነው ወደ ውስጠኛው በመግባት ነው እንዲሁም አንዳንድ ጊዜ እግዚአብሔር ይህንን ስለሚያውቅ ነው መስለኝ አንዳንድ ነገሮቻችንን ሊከለከለንና ያስቀርበናል ወደ ራሱ ምናልባት ሊያስቀርባችሁ ይሆናል እዚአብሔር እስ ያረገ ወደ እግዚአብሔር ቅረቡ ወደ እርሱ መቅረብ ይሻለናል ወደ እርሱ መጠጋት ይችላል ሌላ ወዴት ይከዳ ሌላ ወዴት ይከዳ የሚንሸራተቱትን ጎዳና አኒዝም በምንም አይነት ወዴት ይከዳ ወደ እግዚአብሔር መቅረብ ይሻላል ስለሆነስ ጫርሻለሁ የኔት አእምሮሽን አታስጨንቂ ወንድም ያምሮን አታስጨንቀው ዝም ብለ ወደ መቅደሱ ግባ ዝም ብለ ሸክመን ወደ ተሸክመው ወደ እርሱ ግባ አእምሯችሁ መልስ እንዲሰጣችሁ አታስጨንቁት አንዳንድ የእግዚአብሔር ነገር መልስ የለውም አንዳንድ የእግዚአብሔር ነገር ላእምሮ አይገባ ለምን እንደሆነ አናውቅም? ለምን እንደተከሰተ አላውቅም? ማወቅም የለብንም ታዲያ ምን አርግ ዝም ብለግባ ግባ ወዴት ወደ እግዚአብሔር ምን ልበለው ባይገባኝም እንኳን እኔ ይሻላለሁ ባይገባኝም እንኳን አንተ የዘላለም እድል ፈንታ ይነ ቀኘን ይዘኛል በሰማይ አለህልኝ በምድርም አንተ አለህልኝ ይበቃኛል ዝም ወደ እግዚአብሔር ገስግሱ ከእግዚአብሔር ጋር ተጣበቁ መዝሙር ዘምሩ አምልኩ አምልኩ አዳኩርፉ ወደ ጌታ ተጠጉ የእምነት ቀውስ የሚፈታው በጣም በማምለክ በጣም በመጠጋት በጣም ወደ ውስጥ በመግባት ያን ጊዜ እግዚአብሔር ፐርስፔክቲቭ ይሰጣችኋል ለእሱ በመጸለይ ነው የምንጨርሰው ማለት ለአንዳንዶቻችሁ ይህ እውነት ለመጸለይ ያስባሉ እግዚአብሔር ታምር እንዲያደረግ በህይወታችሁ ምን አይነት ታምር ያላችሁ እንደሆነ ወደ እርሱ የሚጎትት ታምር አንዳንዱ ነገራችሁን ማራገፍ አለባችሁ ወገኖቼ ሸክማችሁን ለምን አላችሁ ሸክም ተሸክማችሁ ሰኞ ማክ ሮብ ሀሙስ አርብ ቅዳሜ ዘላለም እንዴት ትኖራላችሁ ሸክምህን ጣለው ያለ አምላክ ነው የምናመልከው ባይገባችሁም እንኳን ተዉት ባይገባችሁም እንኳን ሴንስ ባይሰጣችሁም እንኳን ክራይስስ ውስጥ የገባችሁ ትኖሩ እንደሆነ እግዚአብሔር ለምን ይሄን አረገ ለምን ይሄን እንዳረገ አልገባኝም በቃ ለምን ይህን እንዳረግ አልገባኝም ለምን ይህን እንደሰራ አልገባኝም ለምን እስካሁን እንትን እንደሆነ አልገባኝም ለምን እስካሁን እንደቆየ አልገባኝም ለምን እንንትን አንተን እንደሆነ አልገባኝም ለምን እግዚአብሔር ይሄን እንዳረግ አልገባኝም የተናገረኝን ለምን እንዳላረግ አልገባኝም አልገባኝም በቃ አንድ ስቴፕ መሄድ አለብን ባይገባኝም እንኳን አንተ እናቴ አባቴ ነ ወደ አንተ ለጠፋለሁ የሚል መንፈስ እግዚአብሔር ይስጣችሁ መንፈሳችሁን አሳርፉ ጌታ ኢየሱስ የገባለን ትልቅ ፕሮሚስ ረፍት ነው እናንተ ደካሞች ሸክማቾ የከበደ ሁሉ ወደ እኔ እኔ ምን አረጋችኋለሁ እግዚአብሔር ያሳርፋችኋል የረፍት ዘመን እግዚአብሔር ያርግላችኋል ሸክማችንን ተገላግለን በፊቱ ተጣብቀን ያለ ረፍት እንድንኖር የሚፈልግ አምላክ የረፍት ዘመን እግዚአብሔር ያደረግላችኋልና እግዚአብሔር ወደ አምልኮ እንዲስባችሁ እጸልያለሁ እግዚአብሔር ወደ ራሱ እንዲስባችሁ ከአእምሯችሁ እንዲያላቀቃችሁ ሴንስ ለመስጠት ከምታደረጉት ትግል እንዲያላቀቃችሁ ከአእምሮ ጭንቀት እንዲያላቀቃችሁ ወደ ራሱ እንዲስባችሁ ለመጸለይ ያስባለሁ አንገቶቻችንን ዝቅ አርገን ዘርገፍ ጌታችን ውመጻችን ጌጣ መጨለማ ላይ የምታበራ የንጋት ኮቁብ አንትንህነ ከፍበ ይሁዳም በሳ ሞትንገዳዬ የዳዊ ስርነ አንቴንሻላይ ሺወልልስ ቀንበር ስበሬ የወንጌል ብርሃን ቤተ ክርስቲያን በተለያዩ አገልጋዮች የተዘጋጁትን መንፈሳዊ ሲዶች ታቀርብለው ደስታ ይሰማታል እዚህ በተጨማሪ በሐዋርያው ዳንኤል መኮንን የተዘጋጁ መጻሕፍቶች መልእክቶች ቀርበውሎታል የቤተ ክርስቲያኒቱ አባል ከሆኑ በቡድን የመጽሐፍ ቅዱስ ጥናት በመሳተፍ መንፈሳዊ ሕይወቶን ይመግቡ በተጨማሪም በሚዲያ ና ኮሚኒኬሽን ክፍላችን የሚዘጋጀውን ከአቦወድ መጽሔት በማንበብ መንፈሳዊ በረከቶችን ይቀበሉ ጨማሪ መረጃ ወይም አስተያየት ቢኖሩ በስልክ ቁጥር 0115718847011365145 ይደውሉ አሊያም በኢሜል glm@etonet.et ያገኙናል የወንጌል ብራውን ቤተክርስቲያን